ውድ የአህዱ ቤተሰቦች ኢትዮጵያ ሀገራችን የአፍሪካና የመላው የጥቁር ህዝብ የማንነት መገለጫ ሴቶች ያሉባት ምድር እንደሆነች ይነገራል። ግን ደግሞ እኛስ ኢትዮጵያን እነዚህን ቅርሶቻችንን በመጠበቅና ለመጪው ትውልድ በማስተላለፍ ረገድ ምን አድርገናል በሚል ርዕስ ትንሽ ቆይታ እናደርጋለን። በጦቢያ መጽሔት ላይ ቅጽ 5 ቁጥር 11990 ዓመተ ምህረት እንዲህ ብሎ ነበር። አውሮፓውያን የእስያ ቋንቋዎች ግሪክ፣ ላቲን፣ ዕብራይስጥ፣ ጽረ አረብ ውስጥ እጅግ በጣም ብዙ የካማበው ግሶችና ስሞች ዛሬም ተወርሰው የምናገኛቸው ናቸው። በእኛ ባህል ላይ ተመስርተው ነው በስተኋላ የራሳቸውን ባህል የገነቡት። የፍልስፍናዎች ሁሉ መሪ ፍልስፍና ራስን ወቅ ነው። እኛ ግን ዛሬ ሆዳችንን እንጂ ራሳችንን አናውቅም ሲል ጽፏል። በጸጋይ አጻጻፍ ትውልድ ተወቅሷል። ለምን በሀገራችን ሀብትና ቅርስ አንጠቀምም በሚል ሐሳቡን ሰንዝሯል። በአንድ ወቅት ደግሞ በዩኒቨርሲቲ ውስጥ የኢትዮጵያ የአማርኛ ቋንቋ ፊደሎች በስተዋል፣ ስለዚህ ተመሳሳይ ወይም ሞክሼ የሆኑት ፊደላት ይቀነሱ ተባለ። ለምሳሌ የሃዘሮች፣ የሰዘሮች፣ የአዘሮች፣ የጸዘሮች ከነዚህ ውስጥ አንዱን ብቻ እንጠቀም የሚል ሐሳብ ተነሳ። እጅግ የተከበሩት የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ደግሞ እንዴት ተደርጎ ነው እንዲህ አይነት ወንጀል የምትሰሩት ብለው ተቆጡ። ያንድን ቋንቋ የተከበረ ተፈጥሮ የምታጠፉት እናንተ እነማን ናችሁ እያሉ ተክሳጽም ቁጣም አሽጎደጎዱ ባጥኞቹ ላይ። እንዲህ አይነት ትውልድ መምጣቱ እንዳሳዘናቸውም አፈወርቅ ተክሌ ተናገሩ። ምክንያቱም ለአፈወርቅ ተክሌ የኢትዮጵያ ፊደላት እንደ አክሱም፣ እንደ ላሊበላ፣ እንደ ጎንደር፣ እንደ ሌሎችም ታላላቅ ቅርሶች ናቸው። ፊደላቱን መንካት እነ አክሱም፣ እነ ላሊበላን፣ እነ ጎንደር ኪነ ሕንፃዎችን እንደ መንካት ነው አሉ አፈወርቅ ተክሌ። ፊደሉን ማጥፋት እንደ አክሱም ዐይነት ሐውልቶችን እንደ ማጥፋት ነው ብለው ተቆጡ። እንደ ሜትር አርቲስት አፈወርቅ ተክሌ ማብራሪያ ከሆነ ፊደላትን ማጥፋትና መቀነስ ሳይሆን ተጨማሪ ድምፅ ያላቸውን ፊደላት ፍጠሩ፣ ጨምሩ አሉ። ነገር ግን አባቶቻችን ያወረሱንን እነዚህን ድንቅዬ ቅርሶች፣ የማንነታችን መገለጫ ሀብቶች ፈጽሞ እንዳትነኳቸው ብለው ተቆጡ። አንዳንዶች አፈወርቅ ተክሌ ቀይ መስመር አሰመሩ እያሉም ቀለዱ። ዛሬ ቆም ብለን ይህን የአፈወርቅ ተክሌን ግዝት እንቃኛለን። እውን ፊደሎቻችን መሻሻል የለባቸውም? መቀነስ የለባቸውም? ፊደሎቻችን እንደ አክሱምና ላሊበላ ናቸውን? የሚሉትን ነጥቦች ዳሰስ እናደርጋለን። ዛሬ ለአማርኛ ቋንቋ መጻፊያ የሚያገለግሉት ፊደሎች በዋናነት የግዕዝ ቋንቋ ፊደሎች ናቸው። አማርኛ ብልጥ ቋንቋ ስለሆነ ከጎረቤቱ ከግዕዝ የተዋሳቸው ፊደሎች ናቸው ለድገቱ ያገለግሉት የሚሉ ምሁራን በርካታ ናቸው። ትግርኛም፣ አደርኛም፣ ጉራግኛም እነዚህን የግዕዝ ቋንቋ ፊደላትን ነው የሚጠቀሙት። እነዚህ ቋንቋዎች ሴሜቲክ በሚሰኘው የቋንቋ ተናጋሪዎች ምድብ ውስጥ በመገኘታቸው ሊሆን ይችላል የግዕዝን ፊደል የሚጠቀሙት። ሌሎች የኢትዮጵያ ብሔረሰቦች የግዕዝ ፊደልን ለምን አይጠቀሙም የሚለው ጥያቄም እነሆ ከ20 ዓመታት በላይ ጥያቄው እንደቀጠለ ነው። ብዙዎች የሚጻፉት በላቲን ፊደላት ነው። ኢትዮጵያ 4 ትልልቅ የቋንቋ ተናጋሪ ምድቦች አሏት። እነዚህም ኩሽቲክ፣ ሴሜቲክ፣ ኦሞቲክ ወይም በኦሞ ወንዝ አካባቢ የሚኖሩት ማለት ነው እና ናይሎ ሳሃራን በአባይ ወንዝና
በሳህራ አካባቢ የሚገኙ በሚል ተመድበዋል። የኢትዮጵያ ቋንቋዎች እስካሁን ድረስ ብዛታቸው በትክክል ተጠንቶ ባይቀርብም ለጊዜው ባለው መረጃ ከ80 በላይ ቋንቋዎች ይነገራሉ። ከነዚህ ውስጥ ኩሽቲክ ቋንቋ ተናጋሪው 50 በመቶ ሲሆን ሴሜቲኩ ደግሞ 40 በመቶ፣ ኦሞቲኩ 50 በመቶ እና ናይሎ ሳሃራን ተናጋሪዎች ደግሞ 0.5 በመቶ ናቸው ሲሉ ዶክተር ፍቅሬ ዮሴፍ ብቸኛው አፍሪካዊ ፊደል በሚሰኘው መጻፋቸው ገልጸዋል። ኢትዮጵያ በዓለም ላይ ልዩ ከሚያደርጓት ጸጋዎቿ መካከል የራሷ የሆኑ ፊደላት ስላሏት ነው። እነዚህ ፊደላት ደግሞ የግዕዝ ቋንቋ ናቸው። በእነዚህ ፊደላት አማካይነት ኢትዮጵያ ልጆቿን አስተምራቻለች፣ ለወግ ለማረግ አብቅታቻለች፣ ታሪኳንና ማንነቷን ጽፋባቻለች። ነገስታቶቿና ደራሲዎቿ አያሌ ጉዳዮችን ጽፈውባቻል። የኢትዮጵያ የማንነት ሐውልት የተገነባውና የቆመው በእነዚህ ፊደላት ነው ይላሉ አጥብቀው የሚናገሩ አያሌዎች ናቸው። ከ1983 ዓ.ም ተመረተ በኋላ ብሔር ብሔረሰቦች በራሳቸው ቋንቋ ባፍ መፍታ ቋንቋቸው ይማሩ ይጻፉ በሚል እድል ተሰጣቸው። ይሄ ጥሩ ነው የሚሉ በርካቶች ናቸው። ግን አስደንጋጭ ነገርም አብሮ ተከሰተ። እነዚህ የኢትዮጵያ ብሔረሰቦች በቋንቋቸው ሲጽፉ የሚጠቀሙባቸው ፊደላት የኢትዮጵያ ሳይሆኑ የላቲን ፊደላት ሆኑ። በዚህ የተነሳ ተቃውሞ ባንዳንድ ቦታዎችና ባንዳንድ ምሁራን ተከሰከሰ። ለኢትዮጵያ ቋንቋዎች ከላቲኑ ይልቅ የግዕዝ ፊደላት ይሻላቸዋል የሚሉ ድምጾች ዛሬም በርካቶች ናቸው። ክርክሩ እስካሁን ድረስ ቀጥሏል። ኩሽቲክ የሆኑ የኢትዮጵያ ብሔረሰቦች ስርዓተ ጽፈታቸው ወይንም ኦርቶግራፊ በላቲን ፊደሎች እንደሆኑ ቀጥሏል። በላቲን ፊደላት የመጠቀሙ አዝማሚያና ውሳኔ ከየት መጣ ብለውም የሚጠይቁ አሉ። የላቲን ፊደላትን መጠቀም ስተቱ ምንድነው? ምንስ ችግር አለው የሚለው ጥያቄም ይነሳል። በአንጻሩ ደግሞ የላቲን ፊደልን የተጠቀሙት ቋንቋዎች የራሳቸው ምክንያት አላቸው ተብሎም ማስረጃ ይቀርባል። ሁሉንም ሙግቶች በጥቂቱ እንቃኛለን። የላቲን ፊደልን የሚጠቀሙ የኢትዮጵያ ብሔረሰቦች የሚያቀርቡት ምክንያት የግዕዝ ፊደላት የኩሽቲክ ቋንቋን ድምጾች አይወክሉም ይላሉ። ለምሳሌ በማጥበቅና በማላላት ልዩነቶች ይመጣሉ። ላቲኑ ግን ድምጽን በስርዓት ይወክላል። የምንፈልገውን ነገር የላቲኑ ፊደል በስርዓት ያስተላልፍልናል ይላሉ። አንዳንድ ገለልተኛ የቋንቋ ምሁሮች ደግሞ ይህን አባባል ሙሉ በሙሉ አይቀበሉትም። የግዕዝ ፊደላት የኩሽቲክን ቋንቋ የመግለጽ ወይም ድምጽ የመወከል ብቃታቸው እጅግ በጣም ጥሩ ነው ይላሉ። አልፎ አልፎ በግዕዝ ፊደላት የማይወከሉ ድምጾች ይኖራሉ። ለነርሱ ድምጾች የሚሆኑ ፊደላት መቅረጽ እንደሚቻል አጥኚዎች ይናገራሉ። ግን የላቲን ፊደላትን ለመጠቀም በሩጫ የተወሰነው ውሳኔ ስተት ነው ይላሉ። ምክንያቱም የላቲን ፊደላት ተነባቢዎችና አናባቢዎችን ወይንም ኮንሶናንትና ቫውሎችን በጣም ከመብዛታቸው የተነሳ አላስፈላጊ ብክነት አስከትለዋል በማለትም ምሁራን ያስረዳሉ። ለምሳሌ የግዕዝ ፊደላትን ተጠቅመን ስንጽፍ የማጠር ሁኔታ በሰፊው ሲታይ፣ በላቲን ፊደል የምንጽፈው ደግሞ በጣም ይረዝማል በማለት ያስረዳሉ። ብሔሮች በራሳቸው ቋንቋ እንዲጽፉና እንዲማሩ የተደረገበት ውሳኔ ዛሬ ላይ ቆም ተብሎ ሲታይ ምን ጥቅም አመጣ? ምንስ ችግሮች ነበሩበት? እንዴትስ መታረም ይጠበቅበታል? የሚሉት ርዕሰ ጉዳዮች ዛሬ መታየት አለባቸው። የላቲን ፊደልን የመጠቀም ውሳኔ ብሔሮች አሁንም ዞር ብለው ሊፈትሹት የሚገባ ነጥብ ነው ይባላል። አንዳንድ ቋንቋ ፊደል ከሌለው ሊቀረጽለት ይችላል፣ ካለበለዚያ ደግሞ በቅርቡ ካለው ቋንቋ ፊደል ሊጠቀም ወይም ሊዋስ እንደሚገባ የስነ ልሳን ምሁራን ይመክራሉ። ለምሳሌ አማርኛ፣ ትግርኛ፣ አደርኛ፣ ጉራግኛ ፊደልን የተዋሱት ከጎረቤታቸው ያውም ከአገራቸው ልጅ ከግዕዝ ነው። ዛሬ ከኢትዮጵያ የተገነጠለችው ኤርትራ የምትጽፈው በግዕዝ ፊደላት ነው። በኢትዮጵያ ውስጥ ያሉት ብሔረሰቦች ደግሞ ከአገራቸው ወጥተው ላቲንን መርጠዋል። ይሄ ውሳኔ ትክክል ነው ወይ ብለው የሚጠይቁ አሉ። በአዲስ አበባ ዩኒቨርሲቲ ውስጥ የሥነ ልሳን ምሁር የሆኑት ቀሲስ ዶክተር ሙልጌታ ስዩም ብቸኛው አፍሪካዊ ፊደል ለተሰኘው መጽሐፍ አስተያየት ሲሰጡ የሚከተለውን ጽፈዋል።
ኢትዮጵያ የብዙ ብሔር ብሔረሰቦችና ህዝቦች አገር እንደመሆኗ ብዙ አስደናቂና አስደሳች ባህልና ቅርስ አላት። የብዙ ቋንቋዎች መናገሪያ አገር ከመሆኗም ባሻገር የራሷ ፊደል ስነ ጽሑፍም ያላት አገር ነች። በስነ ልሳን ሙያ እንደምንረዳው ለአንድ ቋንቋ አዲስ ፊደል መቅረጽ ወይም ያለውን ፊደል አስተካክሎ ፊደል ለሚቀረጽለት ቋንቋ እንዲያገለግል አድርጎ ማዘጋጀት ይቻላል። ለኢትዮጵያ ቋንቋዎችም የኢትዮጵያን ፊደል የያንዳንዱ ቋንቋ ፊደል ድምጽ እንዲወክል አድርጎ ማዘጋጀት የሚቻል በመሆኑ ወደ ላቲኑ ከመሄድ የራሳችንን ፊደል አዘጋጅተንና አደራጅተን መጠቀሙ ከታሪክም ከማንነትም አንጻር ሊታይ ተገቢ ነው እላለሁ በማለት ቀሲስ ዶክተር ሙልጌታ ስዩም ይገልጻሉ። የፊደል ቀረጻን ካነሳን ዘንዳ ሌላኛው የስነ ልሳን ምሁር ዶክተር ግርማው ግጨው ስራተ ጽፈት ላርጎብኝ በሚል ርዕስ ጥናት አጥንተው መጽሐፍ አሳትመዋል። ሌሎችም በርካታ ተመራማሪዎች መጽሐፍትን በዚሁ በጽፈት ዙሪያ አደራጅተዋል። አንዳንድ ሰዎች ከ20 ዓመታት በኋላ እንዲህ አይነት ነገር ማንሳት በራሱ ልክ አይደለም ይላሉ። 20 ዓመት ሙሉ ሲጠቀሙበት የነበረን ነገር ማስቆም አይቻልም በማለት ይናገራሉ። ነገር ግን አንድ ቋንቋ ውጤታማ እንደሆነና እንዳልሆነ መገምገሚያው ጊዜ 20 ዓመት ነው። ያገኘውን ስኬትና ችግር ቆም ብሎ ፈትሾ ወደፊት ለመጓዝ 20 ዓመት ጥሩ ወቅት ነው ይባላል። ኦሮምኛ ቋንቋ በግዕዝ ፊደላት ተጠቅሞ መጽሐፍ ቅዱስን ያህል እጅግ ሰፊና ጥልቅ ሐሳብ ያዘ ኦኒሲሞስ ነሲብ በተሰኙ ታላቅ ሰው አማካይነት በ1886 ዓ.ም ማለትም የዛሬ 124 ዓመት ተተርጉሟል። በ1898 ዓ.ም ደግሞ አስቴር ገኖን የተባለች ታታሪ ጸሐፊት በኦሮምኛ ቋንቋ የግዕዝን ፊደላት ተጠቅማ ልቦለድ ጽፋለች። በዘመነ ደርግ የነበረው በሬሳ ጋዜጣም በኦሮምኛ ቋንቋ ነበር የሚጽፈው፣ ፊደሉ ግን ግዕዝ ነበር። በደርግ ዘመን በሬዲዮ የሚተላለፉ የኦሮምኛ ፕሮግራሞች የሚጻፉት በግዕዝ ፊደላት ነበር። በነገራችን ላይ ለኦሮምኛ ቋንቋ የላቲን ፊደላትን እንጠቀም የሚለው ሐሳብ እየተቀነቀነ የመጣው በ1960ዎቹ በተማሪዎች ንቅናቄ ወቅት ነው። አቀንቃኙም ኃይሌ ፊዳ እንደነበር መዛግብት ያስረዳሉ። ለምሳሌ የኢህአፓ መስራችና አመራር ከነበሩት መካከል አንዱ ያ ትውልድ በተሰኘው መጽሐፋቸው እንደገለጹት በ1960ዎቹ የመጀመሪያ ዓመት ላይ ለኦሮሞ ቋንቋ ጽሑፍ የላቲን ሆሄያት እንደሚሻል ደግፈው ከሚከራከሩ የመጀመሪያዎቹ ምሁራን መካከል ኃይሌ ፊዳ አንዱ እንደነበር መጽሐፉ ያስረዳል። አንዳርጋቸው አሰግድ ባጭር የተቀጨ ረጅም ጉዞ መይሶን በኢትዮጵያ ህዝቦች ትግል ውስጥ በሚለው መጽሐፋቸው ኃይሌ ፊዳ ለኦሮምኛ ቋንቋ ያደረገውን አበርክቶ ገልጸዋል። ለኦሮምኛ ቋንቋ የሰዋሰውና የሥነ ጽሑፍ እድገት ያመላከታቸውን ነጥቦች እንደነበሩም ተወስቷል። በአጠቃላይ ግን ቋንቋና ባህል ከፖለቲካ ውሳኔዎች ነጻ ቢሆኑ ጠቀሜታቸው ግዙፍ ነው ይባላል። ቋንቋና ባህል ምሁራዊ ይዞታ ቢኖራቸው በእጅጉ ተመራጭ ናቸው። ፖለቲካዊ ውሳኔዎች ነገሮች ሲለወጡ አብረው የሚለወጡ ናቸው፣ ቋሚ አይሆኑም ይባላል። የቋንቋ ልማትና እድገት ምሁራን እጅ ቢገባ ዘላለማዊ እድገት እንደሚያገኝም ጥናቶች ያስረዳሉ። አማርኛ ቋንቋንም ለአደጋ የሚጋርጡ አስተሳሰቦች እየተደነቀሩ ይገኛሉ። የአማርኛ ቋንቋ ፊደላትን ማሻሻል በሚል አስተሳሰብ ፊደላቱን ለመቀየር ብዙ እንቅስቃሴዎች እየተደረጉ ነው። ተመሳሳይ ፊደላት ወይም ሞክሸ ፊደላት ይወገዱ የሚሉም እየተበራከቱ ነው። ታዲያ በዚህ ወቅት የቋንቋና የባህል የታሪክ ምሁራን በኢትዮጵያዊነት እሴቶች ላይ ከምንጊዜውም በላይ ሊወያዩባቸው እንደሚገባ እስካሁን ድረስ ያሉት ሂደቶች ያሳያሉ።